ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ሐሙስ ሚያዝያ 6 2014 በአዲስ አቀራረብ ኢኤምኤስ መረጃ በየቀኑ ወደ እናንተ የምናቀርብበት ዝግጅታችንን ይዘን ቀርበናል። ኢኤምኤስ መረጃ ከዛሬ ጀምሮ በየቀኑ በኢትዮጵያ ውስጥ ያሉ ክንውኖችን በአጭር መልኩ ዜናዎችን ወደ እናንተ የምናደርስበት ነው። በዚህ ዝግጅት ፋሲል የኔአለም ከአምስተርዳም፣ እኔ ወንድማገኝ ጋሹ ከለንደን በድጋሚ መልካም ቆይታ። ፋሲል እንግዲህ መረጃዎችን አሁን የጀመርነው አዲስ አቀራረብ ነው። ብዙ ፕሮግራሞችን እንግዲህ ተዘጋጅተን ይዘመተናል። ህዝቡ አጋርነቱን እስከገለጸ ብዙ ነገር ለማድረግ እንግዲህ ሁኔታዎች እየተመቻችልን ነው እና በአዲስ አቀራረብ የጀመርነው የኤምኤስ መረጃ ጀምረናል። በአንተ በኩል የዕለቱን ክንውን የሚያሳዩ ምን መረጃዎች አሉ ፋሲል? አመሰግናለሁ ወንድማገኝ። እንግዲህ ቀደም ብለን እንደጠቀስከው ነው በዓለም ላይ በጣም በርካታ ክንውኖች በየሰከንዱ ይካሄዳሉ እና እነዚህን መረጃዎች በሙሉ ለማቅረብ ባይቻልም ዋና ዋና የሚባሉት እና በተለይ በሰው ዘር በሰዎች ህይወት ላይ ተጽዕኖ ይፈጥራሉ የሚሉትን መረጃዎች ከኢትዮጵያ አንጻር፣ ከምስራቅ አፍሪካ አንጻር፣ እንደዚሁም በአጠቃላይ ከአፍሪካ እና ከዓለም አንጻር እየመረጥን ለማቅረብ እንሞክራለን። በዛሬው ዕለት እንግዲህ ከመረጥኳቸው አንዳንድ ዜናዎች መካከል የተወሰኑትን መጀመሪያ ልጥቀስ እና በኋላም እንግዲህ በአንተ በኩል ያሉትን መረጃዎች እንደዚሁ ስታካፍለን እየተለዋወጥን እናቀርባቸዋለን። በእኔ በኩል ዛሬ ትኩረቴን ከሳቡት መረጃዎች መካከል አንዱ ከ12ኛ ክፍል ፈተና ጋር በተያያዘ በአማራ ክልል የውጤት መቀነስ ታይቷል በሚል ጉዳዩ እንዲጣራ ከአማራ ትምህርት ቢሮ እና ከሌሎችም አካላት የተውጣጡ አጣሪ አካላት ወደ አዲስ አበባ በመጓዝ ከትምህርት ሚኒስቴር ባለስልጣናት በተለይ ፈተናውን ካረመው አካል ጋር መነጋገራቸው እና ይታወቃል። በዚሁም ይህንኑ አስመልክተው በዛሬው ዕለት የክልሉ ትምህርት ቢሮ ኃላፊዎች መግለጫ ሰጥተዋል። በመግለጫቸው ላይ እንደተመለከተው በፈተና አስተራርም ዙሪያ ላይ የጎላ ችግር አለመታየቱ ነው የተገለጸው። ነገር ግን ህወሓት በክልሉ ከከፈተው ጦርነት ጋር በተያያዘ ተማሪዎች በቂ ዝግጅት አለማድረጋቸውን፣ በዚህ እንዲሁም የስነ ልቦና ጫና ተፈጥሮባቸው እንደነበረ፣ ከዚሁ ጋር በተያያዘም ውጤት መቀነሱ ነው የተገለጸው። ይህንን ጉዳይ ከትምህርት ሚኒስቴር ባለስልጣናት ጋር እንደተነጋገሩበት እና ችግሩን ለማስተካከል ወይም እርምጃ ለመውሰድ ስምምነት ላይ መደረሱ ነው የተገለጸው። ምን አይነት እርምጃ ይወሰዳል በሚለው ላይ ለወደፊቱ የሚገለጽ እንደሆነ እና ትምህርት ቢሮ ይህንን ጉዳይ ተከታትሎ እንደሚያስፈጽም ነው የተገለጸው። በአጠቃላይ በክልሉ ውስጥ ለታየው የውጤት መቀነስ አንደኛው እና ዋናው ምክንያት ጦርነቱ እንደነበረ ግንዛቤ ላይ መደረሱ ነው የተገለጸው። ዜናውን ያካፈለን የአማራ ሚዲያ ኮርፖሬሽን ነው። ሌላው በደቡብ ወሎ ዞን ቦረና ወረዳ 120 ፋልኮን ሽጉጦች መያዛቸው ተገልጿል። ሽጉጦቹ እንግዲህ የኢትዮጵያ የሴኩሪቲ ወይም የደህንነት ተቋም በሰጠው ጥቆማ መሰረት የተያዙ እንደሆነ የተገለጸው ከሰሜን ጎንደር መነሻ አድርገው ወደ ኮምቦልቻ መዳረሻቸውን ኮምቦልቻ ከተማ ለማድረግ ነበር የታሰበው። እንግዲህ ይሄ 120 ፋልኮን ሽጉጥ በቁጥጥር ስር መዋሉ ነው የተገለጸው። እንድማገኝ ሌላው በመረጃ ደረጃ በደቡብ አፍሪካ ከጣለው ከባድ ዝናብ ጋር በተያያዘ የሟቾች ቁጥር ወደ 300 ወይም ከ300 በላይ መጠጋ መድረሱ ነው እየተገለጸ ያለው። ይህንኑ በማስመልከት ጠቅላይ ሚኒስትር አብይ አህመድ ለደቡብ አፍሪካ መሪ ሀዘናቸውን ገልጸዋል። በተመሳሳይ መልኩ በፊሊፒንስም እንደዚሁ በጣለው ዝናብ ከ150 በላይ ዜጎች ህይወታቸውን አጥተዋል። ምናልባት እንግዲህ ሌሎቹ ዜናዎች አንተ ካቀረብ ከሆነ ደግሞ በኋላ አቀርባለሁ። እንድማለ በጣም አመሰግናለሁ ፋሲል። በእኔ በኩል እንግዲህ ያለው የመጀመሪያው ዜና ከኢድ እስከ ኢድ ጥሪን ተከትሎ ወደ ኢትዮጵያ ለሚመጡ ተጓዦች ጊዜያዊ መመሪያ መዘጋጀቱን የኢሚግሬሽን መስሪያ ቤት ገልጿል። ጥሪውን ተቀብለው ወደ አገር ቤት ለሚመጡ ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ የኢትዮጵያ ወዳጆች ከቪዛ ካልታደሰ ፓስፖርት እና ከትውልድ ኢትዮጵያዊ መታወቂያ ጋር በተያያዘ ለሚያነሷቸው ጥያቄዎች በቂ ምላሽ እንሰጣለን ነው ያሉት። በተለይ ያልታደሰ ፓስፖርት እና የትውልድ መታወቂያ ጋር በተያያዘ እንዲሁም እድሳት የፓስፖርት አገልግሎት በኦንላይን የሚሰጥ በመሆኑ በኦንላይን ያመለከቱ ግለሰቦች ከ15 ቀን ባነሰ ጊዜ ታትሞ የሚደርሳቸው ሲሆን ከዚህ ቀደም ያልደረሳቸው ካሉ ኤምባሲው አይዲ ቁጥር ከላከልን በአስቸኳይ ታትሞ የሚላክ ይሆናል የሚል ነው። የጉዞ ሰነድ ወይም ትራቨል ዶክመንት የሌላቸው በዚህ ጊዜ መምጣት አይችሉም የሚል ነው። ሌላው ከቪዛ ጋር በተያያዘም እንደዚሁ ትውልድ ኢትዮጵያዊ እና የታደሰም ሆነ አገልግሎት ጊዜ ያለፈበት ትውልድ ኢትዮጵያዊ መታወቂያ ያላቸው ያለ ቪዛ
መግባት የሚችሉ ሲሆን ይህንንም ኢሚግሬሽን መስሪያ ቤቱ ማመቻቸቱን የገለጸበት ነው ፋሲል። ሌላው ዜና በአዲስ አበባ የመሬት ስም ዝርዝራቸው በተለይ ከመሬት ዝውውር ጋር በተያያዘ የወጣው ነው። ትላንትም በተወሰነ መልኩ በዘገባ አቅርበነው ነበረ። የይዞታ የታገደባቸው ቦታዎች የተጠቀሰበት ነው። እነዛም በስም በዝርዝር የተቀመጡበት ነው። የአዲስ አበባ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮችን የአዲስ አበባ ከተማ የመሬት ይዞታ ምዝገማና መረጃ ኤጀንሲ ይፋ ያደረገበት ነው። ከተማዎቹም ዝርዝራቸው ተገልጿል። እነሱን ለመጥቀስ ያህል በአራዳ ክፍለ ከተማ የተወሰኑ ቦታዎች ላይ እንደዚሁም በሌሎቹም ቦታዎች ዝርዝራቸው ተቀምጧል። ያንን ምናልባት መረጃውን ወደ በኋላ የታገዱበትን የሰፈሮቹን ስም ዝርዝር ለመግለጽ እሞክራለሁ ፋሲል። ምናልባት እነዚህ አሁን አግኝቼዋለሁ። ዘገባው እንግዲህ በዋልታም በኢቲቪም ላይ የተቀመጠ ነው። በአዲስ አበባ የመሬት ዝውውር፣ የኮንዶሚኒየም ሽያጭ ዝውውር የታገዱ ሰፈሮች ተቀምጠዋል። ከነዚህ መካከል በአራዳ ክፍለ ከተማ ሀግቤስ አካባቢ ጅናድ፣ ራስ ምሩና አጋዚ ሰፈር፣ የካ ክፍለ ከተማ ኪዳነ ምረት ሰፈር ዞን ሶስት ሲግናል አፓርትመንትና ቦርድ፣ ኮልፌ ክፍለ ከተማ አርሴማ ሰፈር፣ አየር ጤና ለማ ነገው ሰፈር፣ እፎይታ አየር ጤና መሰናዶ አካባቢ ሞቢልና መሳለሚያ፣ በቦሌ ክፍለ ከተማ ጅማ ህንጣ 24 ቀበሌ ውሃ ልማት ወይም ቅርቦትና ሌሎችም ሰፈሮች፣ በአቃቂ ክፍለ ከተማ ቀጠና ሁለት ላይ ሰፈር ሰላም ጭማር፣ ሰላሌ ስልጤ ማርያም፣ መኮድ ጃቴ ኪዳነ ምረትና ሌሎችም፣ በልደታ ክፍለ ከተማ ማዕድን ሚኒስቴር ድል ገበያ ሰባራ ድልድይ፣ በአዲስ ከተማ ክፍለ ከተማ ቃጤ ሰፈር ድላችን ኮንዶሚኒየም፣ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ኢንዱስትሪ ሰፈር ላፍቶ መድኃኔዓለም አካባቢ 54 ማዞሪያ አካባቢ ላፍቶ አንድ ኮንዶሚኒየም በሙሉ የመሬት ሽያጭና ስም ማዛወር እስከ ቋግሜ አምስት ድረስ መታገዱን የተገለጸበት ነው ፋሲል። እነዚህ ናቸው በእኔ በኩል ያስኳቸው። ከውጭ ዜናዎች መካከል ለአንተ ድሉ ልስጥና በተለይ የእንግሊዝ መንግስት ከኢሚግሬሽን ጋር የተያያዘ ዛሬ መነጋገሪያ የሆነው በእንግሊዝ ሀገር ላይ እሱን አካፍላለሁ ፋሲል። አመሰግናለሁ ወንድማገኝ። ሌላው መረጃ እንግዲህ ዛሬ የዓለም የምግብ ፕሮግራም WFP ባወጣው መረጃ 47 የእርዳታ እህል የጫኑ መኪኖች ወደ ትግራይ እያመሩ እንደሆነ ገልጸዋል። ከነዚህ እንዲሁም ሶስት ነዳጅ ታንከሮች ወይም ነዳጅ የጫኑ መኪኖችም እየተጓጉ በሰላም ያለምንም ችግር ወደ ትግራይ እየሄዱ እንደሆነ ነው የገለጸው። እስካሁን ያጋጠመ ችግር እንደሌለ እና ሁለቱም ወገኖች ማለትም የኢትዮጵያ መንግስት እና በትግራይ ክልል በኩል ገዢው ፓርቲ ወይም የትግራይ ነፃ አውጪ ድርጅት ትብብር እንዳደረጉለት ነው የገለጸው። ይህንኑ አስከትሎ ዛሬ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በሰጡት መግለጫ ላይ ህወሓት አሁንም ተቆጣጥሮ ከያዛቸው ከአፋር እና ከአማራ ክልሎች ለቆ እንዲወጣ ጠይቀዋል። በኢትዮጵያ መንግስት በኩል እርዳታ ለማስተላለፍ ወደ ትግራይ እርዳታ ለመላክ ቁርጠኝነቱ እንዳለ፣ ነገር ግን አሁንም ቲፒኤልኤፍ እነዚህን አካባቢዎች ለቆ ካልወጣ ችግር ሊያጋጥም እንደሚችል ወደ ኢትዮጵያ ለተጓዙት የአሜሪካ ፕሬዚደንት ልዩ ልዑክ ወይም ልዩ ልዑክ መሪ ለሳተርፊልድ እንደገለጹላቸው ነው አምባሳደር ዲና ሙፍቲ የገለጹት። አምባሳደሩ በዛሬ ጋዜጣዊ መግለጫቸው ላይ ኤርትራን በተመለከተም እንደዚሁ የሰጡት መረጃ አለ። ኤርትራ ወደ ኢትዮጵያ የላከችው ጉዳይ አስፈጻሚ የኢትዮጵያን ጉዳይ ወይም ደግሞ በአካባቢ ያለውን ፖለቲካ ጠንቅቀው የሚያውቁ ለሁለቱ አገሮች ግንኙነት መጠናከር አስተዋጽኦ የሚያደርጉ ሰው ናቸው ብለው ነው የተናገሩት። እንደሚታወቀው በቅርቡ ኤርትራ ከኢትዮጵያ የነበረው አምባሳደሯን አንስታ ጉዳይ አስፈጻሚ መላኳ በሁለቱ ሀገሮች መካከል ያለው የዲፕሎማሲ ግንኙነት እየተዳከመ መምጣቱን ያሳያል የሚሉ ዘገባዎች ወጥተው ነበረ። ይሄንኑ ለማስተባበል ነው እንግዲህ ዛሬ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የተናገሩት። አዲሱ የጉዳይ አስፈጻሚ የኢትዮጵያን ጉዳይም ጠንቅቀው የሚያውቁ በመሆናቸው ግንኙነቱ ሻክሯል ብሎ መናገር እንደማይቻልና እንዲሁም እየተጠናከረ እንደሚሄድ የሚያመላክት መሆኑን ነው የገለጹት። ከዚሁ ጋር አያይዘው የጎንደር ዩኒቨርሲቲ በቅርቡ የቲፒኤልኤፍ ወይም ህወሓት በወልቃይት ጠገዴ ተወላጆች ላይ የፈጸመውን የሰብአዊ የዘር ጭፍጨፋ በተመለከተ ያወጣው መረጃ በገለልተኛ አካል እንዲጣራ የኢትዮጵያ መንግስት ጥሪ ማቅረቡን ነው አምባሳደሩ የገለጹት።
ሌላው በመረጃ ደረጃ ከዚሁ ከሰብአዊ እርዳታ ጋር በተያያዘ በተለይ በአማራ እና በአፋር ክልል ለአፋር ክልል በተጎዱ ወይም ተፈናቀሉ ዜጎች የሚሰጠው የሰብአዊ እርዳታ እንዲሻሻል ወይም ድጋፉ ተጠናክሮ እንዲቀጥል የዓለም አቀፉ ማህበረሰብ በተለይም የዓለም አቀፍ ተራድኦ ድርጅቶች እየሰጡት ያለው ድጋፍ እየተሻሻለ መምጣቱን የአደጋ ዝግጁነት ወይም እንግዲህ በእነሱ አጠራር የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ከፋና ጋር ባደረጉት ውይይት ገልጸዋል። አቅርቦቱ በቂ ነው ባይባልም ነገር ግን ረጂ ድርጅቶች የተሻለ አቅርቦት ወይም ደግሞ የተሻለ እርዳታ ወይም ድጋፍ እያደረጉ እንደሆኑ ነው ኮሚሽነሩ የገለጹት። ሌላው ከዚሁ ጋር በተለይ በአፋር እና በአማራ አካባቢ አሁንም በርካታ ዜጎች እርዳታ እንደሚያስፈልጋቸው ነው የገለጹት። ከዚሁ ጋር በተያያዘ እንደዚሁም የቃለ ሕይወት ቤተክርስቲያን ለአማራ በአማራ እና በአፋር አካባቢ ለተፈናቀሉ ዜጎች እርዳታ 47 ሚሊዮን ብር የሚያወጣ እርዳታ መለገሷም ተገልጿል። ወንድማገኝ በእኔ በኩል ተጨማሪ ሁለት ዜናዎችን ላክል። አንደኛው በአማራ ክልል የኦሮሞ ብሔረሰብ አስተዳደር የአፋር ክልል ዞን አምስት እና የአርጎባ ብሔረሰብ አጎራባች ወረዳዎች በአፋር ክልል ዞን አምስት ደዌ ወዳራጌ ወረዳ የጋራ የምክክር መድረክ ማድረጋቸውን አሚኮ ከስፍራው ዜናውን አስተላልፈዋል። በምክክር መድረኩ ከስድስት አጎራባች ወረዳዎች የተውጣጡ የሃይማኖት አባቶች፣ የሰላም ኮሚቴዎች፣ የሀገር ሽማግሌዎች እና ከቀበሌ እስከ ዞን ያሉ አመራሮች መሳተፋቸውም ተጠቁሟል። በምክክር መድረኩ የተሳተፉ ወረዳዎች የተውጣጡ የሃይማኖት አባቶች ባስተላለፉት መልእክት በተለይ አጎራባች ቀጠናዎች የሚያደርጓቸው በርካታ ጉዳይ መኖራቸውን ገልጸዋል። የጋራ ጠላታቸውን ኦነግ ሸኔን እና ሽብርተኛውን ህወሓትን በመለየት እነዚህን ሽብርተኛ ያሉት ለማጥፋት የህዝብ ለህዝብ ግንኙነትን በማጠናከር በየወረዳ መስተዳድሮች ጋር በቅንጅት መሰራት እንዳለበት የተጠቆመበት ዜና ነው። ሌላው እንግዲህ አዲስ አበባ ላይም እንደዚሁ ተመሳሳይ ነገር የአዲስ አበባ ሰላም ቢሮ አድርጓል። ህዝቡን አስተባብሮ ህዝቡ የሰላም ጠባቂ እኔ ነኝ በሚል ከህዝብ ጋር ውይይት መደረጉን ዜናዎች ያሳያሉ። በተደረገው ውይይትም ህዝቡ በንቃት አካባቢውን እንዲጠብቅ መመሪያ የተላለፈበት ነው። እንግዲህ ሌላው ዜና በውጭ በተለይ ዛሬ ቢቢሲ በስፋት የሄደበት ነው፣ መነጋገሪያም ሆኗል። ከአፍሪካ የሚገቡ ስደተኞች ጉዳይን ሩዋንዳ በተለያየ አጋጣሚ ወደ እንግሊዝ ሀገር የሚመጡትን እዛው ለማስቀረት ጉዳዮችንም ወይም የአሳለም ሲከር ጉዳያቸውን ባሉበት ለመከታተል እንዲያስችል ከሩዋንዳ መንግስት ጋር መፈራረም ለማድረግ ወደ 120 ሚሊዮን ፓውንድ ለሩዋንዳ መንግስት በመስጠት ጉዳያቸውን ወደ ሩዋንዳ በመላክ እዛው ጉዳያቸውን በመከታተል ወደ እንግሊዝ የሚገቡበት ሁኔታ እናመቻቻለን የሚል ነው። የሀገር ውስጥ ጉዳይ ሚኒስቴር ፕሪቲ ፓታል ከአፍሪካዊቱ ጋር ሀገር ጋር በተለይ ከሩዋንዳ ጋር የሰነድ ስምምነት ከመፈራረፋቸው በፊት ጠቅላይ ሚኒስትር ቦሪስ ጆንሰን እቅዶቹን ይፋ ያደርጋሉ ተብሏል። እንግዲህ የሌበር ፓርቲ መሪዎች ይህንን ሲቃወሙ ቆይተዋል። ፖሊሲው ጨካኝ ነው ይላሉ። ከባጀት አጠቃቀምም ጋር ለምዝበራ የሚያጋልጥ ነው በሚል እየተተቸ ነው ያለው። ባለፈው ዓመት ብቻ 28526 ሰዎች የእንግሊዝ ቦይን በትናንሽ ጀልባዎች ማቋረጣቸው የተገለጸ ሲሆን በ2028404 ነበሩ። እንደሚታወቀው እንግዲህ ከአፍሪካ የሚነሱ ስደተኞች ኢትዮጵያን ጨምሮ ከሶማሌ፣ ከሱዳን፣ ሊቢያን በረሃውን አቋርጠው በካሌ በኩል አድርገው በተለይ በእንግሊዝ ቻናልን ጀልባውን በመጠቀም ወደ እንግሊዝ የሚገቡበት ሁኔታ አለ። የእንግሊዝ መንግስት ይሄ አሳስቦት ከፈረንሳይ መንግስት ጋር ተደጋጋሚ ሙከራዎችን አድርጎ ባጀትም መድቦ የፈረንሳይ ፖሊስ ይህንን ጉዳይ እንዲያስቆሙ ነበረ። በተለይ በህገወጥ መንገድ የሚገቡ ስደተኞች በጀልባ የሚያደርጉት ጉዞ ብዙ ህይወት መጥፋቱን የምናስታውሰው ነው። ፋሲል፣ ይሄ ነው ከውጭ ካለኝ ዜና። በአንተ በኩል ሌላ ተጨማሪ ዜናዎች ካሉ ናክልና ምናልባት በዚህ ዜና የኢኤምኤስ የመረጃ ሰዓታችን ብዙ አንቆይም፣ ከ10 እስከ 15 ደቂቃ ገፋ ቢል ነው የምንሄደው እና በአንተ በኩል ምናልባት አለ ሌላ ዜና? አመሰግናለሁ ወንድማገኘው። እንግዲህ ያው በዚህ በሩሲያ እና በዩክሬን መካከል የሚካሄደው ጦርነት ዛሬም እንደቀጠለ ነው። በተለይ
ስትራቴጂክ የምትባለዋን የማሪፖል ከተማን ሩሲያዎች ሙሉ በሙሉ መቆጣጠራቸውን እያስታወቁ ነው። ነገር ግን የኪየቭ ወይም ደግሞ የዩክሬን መንግስት አሁንም ድረስ ተዋጊዎቹ ማሪፖልን ላለማስያዝ ከፍተኛ ውጊያ እያካሄዱ እንደሆነ ነው የገለጹት። ነገር ግን ሩሲያውያን የሩሲያ መከላከያ ሰራዊት ወደ ከ1000 በላይ የሚሆኑ የዩክሬን የባህር ኃይል እና የምድር ተዋጊዎች ወይም እግረኛ ተዋጊዎች እጃቸውን መስጠታቸውን በመግለጽ ከተማዋ ሙሉ በሙሉ መቆጣጠሩን ለማሳየት አንድ ቪዲዮ ለቋል። የአሜሪካ መንግስት ግን አሁንም በአካባቢው ጦርነት እየተካሄደ መሆኑን ነው እየገለጸ ያለው። በተለይ እቺ ከተማ ከስትራቴጂክ ጠቀሜታዋ አንጻር ከተማዋ በቁጥጥር ስር ከዋለች የዩክሬን ጦር መሸነፉን የሚያመላክት እንደሆነ ተደርጎ እየተገለጸ ነው የሚገኘው። ከዚሁ ጋር ተያይዞ ሩሲያ የምትታወቅበት ሞስካቫ የምትባለዋ የጦር መርከቡ ወይም የጦር የተዋጊ መርከቡ በዩክሬናውያን ተዋጊዎች በሁለት ሚሳኤል መመታቷን ዩክሬን እየገለጸች ነው ያለው። ነገር ግን ሩሲያ የሞስካቫ ወይም የጦር ጀቷ ማን ነው የጦር ተዋጊ መርከቧ ጉዳት እንደደረሰበት ያንን ጉዳት ለመቆጣጠር መቻሉን እና አሁንም መርከቧ አገልግሎት እየሰጠች እንደሆነ የሩሲያ ጦር እየገለጸ ነው። እንግዲህ በመርከቧ ላይ የደረሰው ጉዳት መንስኤ እስካሁን በግልጽ አልታወቀም። ቀደም ብዬ እንዳልኩት ዩክሬናውያን በሁለት ሚሳይል መጥተው ጉዳት እንዳደረሱባት እየገለጹ ነው። ሩሲያ ግን በውስጥ በተነሳ የእሳት ቃጠሎ ችግር ምክንያት ጉዳት መርከቡ ላይ ጉዳት እንደደረሰ ግን አሁንም አገልግሎት እየሰጠ እንደሆነ ነው እየገለጸ ያለው። ከዚሁ ጋር ተያይዘው የአሜሪካ መንግስት ለዩክሬን መንግስት $800 ሚሊዮን የሚያወጣ የጦር መሳሪያ ድጋፍ እንዳደረገ ነው እየገለጸ ያለው። ሩሲያ ከዚህ በኋላ አውሮፓውያንም ይሁን አሜሪካውያን የሚሰጡትን ድጋፍ በዝምታ እንደማትመለከትና ማንኛውንም የጦር ድጋፍ አስቀድማ እርምጃ ለመውሰድ መዘጋጀቷን እየገለጸች ነው። በአጠቃላይ የዩክሬንና የሩሲያ ጦርነት እየተባባሰ መቀጠሉን የሚያሳዩ መረጃዎች ይወጣሉ። ከዚሁ ጋር እንግዲህ ሌላው በተለይ ፊንላንድ እና ስዊድን ምናልባት የሩሲያ ሁኔታ እያሰጋቸው መምጣቱን ተከትሎ የኔቶ ወይም የኖርዝ አትላንቲክ ቃል ኪዳን ድርጅት አባል ለመሆን ወይም ላለመሆን በቅርቡ ህዝበ ውሳኔ እንደሚያካሄድ ነው እየተገለጸ ያለው። በተለይ ፊንላንድ ከዚህ ቀደም የነበረ የኒውትራሊቲ ወይም ደግሞ የገለልተኛ አቋሟን በመተው ምናልባትም እንግዲህ በሚቀጥለው ሳምንት ውስጥ በምሰጠው ድምፅ ህዝበ ውሳኔ ኔቶ ልትቀላቀል ትችላለች ተብሎ ይገመታል። ኔቶን ከተቀላቀለች አጠቃላይ ሩሲያ ምን አይነት ሩሲያ ከመጀመሪያውም ኔቶ ማን ነው ፊንላንድ ኔቶ እንዳትቀላቀል ስታስጠነቅቅ ቆይታለች። እንግዲህ ኔቶን ከተቀላቀለች ፊንላንድ ሩሲያ ምን አይነት እርምጃ ትወስዳለች የሚለው ለወደፊት የሚታይ ይሆናል። ነገር ግን በአጠቃላይ ከዩክሬን ጋር ተያይዞ የሚነሳው ወይም የተጀመረው ጦርነት እየቀጠለ ወደ አዲስ ምዕራፍ እየተሸጋገረ እንደሆነ የተለያዩ የፖለቲካ ተንታኞች እየገለጹ ነው። ከዚህ ጋር ተያይዞ የአሜሪካው ፕሬዚደንት ጆ ባይደን ሩሲያ የዘር ማጥፋት ወንጀል በዩክሬን ውስጥ ፈጽማለች ብለው የተናገሩትን የሩሲያ መንግስት አስተባብሏል። እንዲሁም ስትሮንግሊ በከፍተኛ ደረጃ እንደሚቃወሙ ነው የገለጸው። የቻይና አንድ ታዋቂ ጋዜጣም የጄኖሳይድ ወይም ደግሞ የዘር ማጥፋት ውንጀላው ክስ መቀለጃ እየሆነ እንደሆነ ነው የገለጸው። አሜሪካ የራሷን ጉዳይ ለማስፈጸም የዘር ማጥፋት ወንጀልን እንደ ሰበብ እየተጠቀመች ነው በማለት ነው የገለጹት። በተለይ በአሜሪካ ውስጥ እየታየ ያለው የዋጋ ንረት እና የኢኮኖሚ ውድቀትን የጆ ባይደን አስተዳደር የአመራር ድክመቱን ለመሸፈን እንደዚህ አይነት የዘር ማጥፋት ውንጀላዎችን የሩሲያ እና በቻይና እንዲሁም በሌሎች ሀገሮች ላይ ሰበብ አድርጎ እየገለጸ መገኘቱ በአጠቃላይ ለሰብአዊ መብት ጥሰቱ ወይም ደግሞ በተለያዩ ዓለም ክፍሎች ለሚታየው የሰብአዊ መብት ጥሰት ትክክለኛ መፍትሄ እንዳይገኝ እያደረገ ነው በማለት ነው መግለጫ ወይም ደግሞ ርዕሰ አንቀጽ የጻፈው ወንድማገኝ። በእኔ በኩል ያሉት እንግዲህ መረጃዎች እንደዚህ ነው ይመስላል። በጣም አመሰግናለሁ ፋሲል ስለ መረጃዎች። ኤኤምኤስ መረጃ ሐሙስ ሚያዝያ 6 2014 ይህንን ይመስላል። እንግዲህ ኤኤምኤስ በጥራትም በብዛትም በተለየ አቀራረብ ሌሎችንም ፕሮግራሞች ይዞ ለመቅረብ ዝግጅት ላይ ነው የሚገኘው። እንግዲህ በዚህ እንቅስቃሴያችን አጋር እንድትሆኑን በድጋሚ ጥሪ እናደርጋለን። ኤኤምኤስን ሰብስክራይብ በማድረግ ላይክ በማድረግ ሼር በማድረግ በጎፈንድሜ የጀመረውን እንቅስቃሴ እንድትደግፉ እንደዚሁ ማቅረብ እንወዳለን። ነገም በሌላ ምናልባት ኤኤምኤስ መረጃ በዚሁ በተመሳሳይ ሰዓት ለመቅረብ እንሞክራለን። በየቀኑ ኤኤምኤስ መረጃ ከአምስተርዳም፣ ከለንደን፣ ከዋሽንግተን ዲሲ እንደ አስፈላጊነቱ
ከአዲስ አበባ ስቱዲያችንን አጠናክረን መረጃዎች ወደ እናንተ የምናቀርብ ይሆናል። ፋሲል የኔ ዓለም ከአምስተርዳም፣ እኔ ወንድማገኝ ጋሹ አብረናችሁ ቆይተናል። ስለነበራችሁ ጊዜ ምስጋናችን ከልብ ነው። መልካም ጊዜ።